አየር ንብረት ለውጥ አፍሪካ ላይ ያደረሰው ያለው ተጽዕኖ በጣም ከፍተኛ እንደሆነ በመርህ ተረጋግሞ ይነሳል። እንደው ከኢትዮጵያ አንፃር በግብርናው ዘርፍ ላይ ያደረሰው ያለው ጉዳት እንዴት ይገልጹታል? ምን ማሳያዎች አሉ? ኢትዮጵያም ሆነ በአጠቃላይ በአፍሪካ ቀንድ አካባቢ የሆነው ነገር የቅርብ ጊዜ ትዝታችን ነው። ለተከታታይ 5 አመታት በድርቅ በከፍተኛ ደረጃ የተጠቃበት ሁኔታ እንዳለ ይታወቃል። የሆርን ኦፍ አፍሪካ የሚባለው ወይም የአፍሪካ ቀንድ በዚህ ጊዜ እንግዲህ ሁላችንም ከፍተኛ የሆነ ድንጋጤ እያየን በየጊዜው አርብቶ አደሮቻችን አርሶ አደሮቻችን እየተጎዱ የመጡበት ሁኔታ አለ። በተቃራኒው ደግሞ የተለያዩ መፍትሄ አማራጮችም ጥቅም ላይ ውለው ያንን ለማስተካከል የሚደረጉ ጥረቶች አሉ። ግን ይሄ በአጠቃላይ ምስራቅ አፍሪካ እና የአፍሪካ ቀንድ ብቻ ሳይሆን ዓለማዊ የሆነ ችግር ነው። በዚህ ዓለማዊ ችግር እንግዲህ ከፍተኛ ጉዳት በዓለም ደረጃ እየታየ ነው። ብዙ ቦታ ላይ ሰው እየተቀቀለ ነው ያለው። ከዛም አልፎ በከፍተኛ ጎርፍና ናዳ እየተጎዳ ያለበት ሁኔታ አለ። እኛም የዛ ተጠቂዎች ነን። ስለዚህ በጣም ግልጽ የሆነ የአየር ንብረት ለውጥ ችግሮች በአገራችንም እየታዩ ያሉበትና ሚሊዮኖች ለረሃብ ለበሽታ የተጋለጡበት ሁኔታ እንዳለ በቅርቡም እያየን በተከታታይም እያየን የመጣንበት ጉዳይ ነው። ምናልባት እንደው እንደ መንግስት እየተወሰዱ ያሉ እርምጃዎችን ይሄን ከአዳፕቴሽን ሆነ ከሚቲጌሽን አንፃር እንዴት ይመለከቷቸዋል? እንግዲህ የምግብ ስርዓት ወይም ደግሞ የምግብ ዋስትና ጉዳይ በአብዛኛው የክላይሜት አዳፕቴሽን ወይም የአየር ንብረት አዳፕቴሽን ጋራ የተገናኘ ነው። ማስማማት ራስን ያስፈልጋል። ይሄንን የማስማማት ስራ የኢትዮጵያ መንግስት በከፍተኛ ደረጃ እየሰራ ነው ያለው። ስለዚህ መስኖን መሰረት ያደረገ የግብርና ልማት ሌላው ቀርቶ በተለምዶ በመስኖ የማይሰሩ እንደ ስንዴና የመሳሰሉ ነገሮች ሁሉ በመስኖ መስራት ተጀምሯል። እነዚህ እንግዲህ ለመቋቋም የምናደርገው ጥረት አካላት ናቸው ማለት ነው። ከዛ በላይ ደግሞ የስንዴው ራሱ ድርቅን ለመቋቋም የሚችል ስንዴ እንዲሆን ዝርያ የማሻሻል ስራም በከፍተኛ ደረጃ እየተሰራ ነው ያለው። እንደምታውቀው ኢትዮጵያ የስንዴ ዘረመል መገኛም ናት። ከዛም አልፎ ደግሞ የምርምሩን በአፍሪካ ደረጃም የሚሰራው ከዚህ አኳያ ነው። ስለዚህ ይሄንን ድርቅን የሚቋቋም ዝርያ ማምጣት፣ የአፈር መከላትን ስራ ለመከላከል የሚደረጉ የአፈርና ውሃ ጥበቃ ስራዎች፣ የደን ልማት ስራዎቻችን አሁን የግሪን ሌጋሲን ጨምሮ እንደዚሁም ደግሞ ሌሎችም ቴክኒካል የሆኑ አርሶ አደሩ አፈሩን በጣም ሳይበክል ወደ ግብርና ስርዓት የሚገባበትን ሁኔታ የሚያሳዩ ከአግሮ ኢኮሎጂ ጋር የተገናኙ ኮንሰርቬሽን አግሪካልቸር የምንላቸው እነዚህ ሁሉ በኢትዮጵያ እየተመከሩ ውጤትም እየታየባቸው ነው። አንዱ ችግር ግን ይሄ የኢትዮጵያ ችግር ብቻ አይደለም። ስለዚህ ዓለም አቀፍ ድጋፍም በከፍተኛ ደረጃ ያስፈልጋል። በተለይ የፋይናንስ ድጋፍ ላይ ያደጉ ሀገሮች ከፍተኛ ጫና ከፈጠሩ በኋላ በአጠቃቀማቸው በአሰራራቸው፣ ነገር ግን ታዳጊ ሀገሮችን እየደገፉ አይደለም። ከዚህ አኳያ እንግዲህ በጣም ከባድ ስራ ይጠብቀናል። በሚቀጥለው የኮፕ 28ም ወይም ደግሞ ኮፕ 28 በዩናይትድ አረብ ኤሚሬትስ የሚደረገው ኮፕ ላይ ታግለን እንግዲህ ይሄ ኮፕ የፉድ ሲስተምስ እና አግሪካልቸርን ወይም ግብርናና ፉድ ሲስተምስን የያዘ እንዲሆን ጥረት ተደርጓል። በዚህ ላይ ዓለም አቀፍ ውይይቶች ሲካሄዱ ትልቅ አስተዋጽኦ ይኖራል ብለን ተስፋ እናደርጋለን። ስለዚህ በኢትዮጵያ በራሷ በኩል የምታደርገው ጥረት ከፍተኛ ነው። ግን ዓለም አቀፍ ድጋፉ በከፍተኛ ደረጃ መምጣት አለበት። ኢትዮጵያ ከዚህ በፊት በነበሩት ጊዜያት በአፍሪካንም በመወከል በክላይሜት አክቲቪቲ ላይ የነበራት ተጽዕኖ ትልቅ እንደሆነ ይታወቃል። አሁን እንደው ኢትዮጵያ ይህንን መሪነቷን ፊታውራነቷን በዚህ ግንባር ላይ እያጣች ነው ማለት ይቻላል? እንደው ያለው ሁኔታ እንዴት ይገመገሙታል? እንግዲህ እያጣች ነው ማለት አይቻልም። ለምን? በአገር ውስጥ የተደረገው ስራ ነው መነሻው ለዓለም አቀፍ አድቮኬሲ ትልቅ ሚና የሚጫወተው። አሁን ኢትዮጵያ በዚህ መድረክ ማይተ ከሆነ በአገር ውስጥ የተሰራው ስራ ጎልቶ እየወጣ እየታየ ያለበት ሁኔታ አለ። ይሄ ለአድቮኬሲ ስራ በጣም ትልቅ አስተዋጽኦ ያበረክታል። ከአደረጃጀት አኳያ የሚቀረን ነገር እንዳለ ይታያል። አሁን ኬንያ እንደምታየው ፕሬዚደንት ሩቶ
የከፍተኛ የመሪነት ሚና በዚህ ዙሪያ እየተጫወቱ ያሉበት ሁኔታ አለ። ከነሱም ጋራ ተባብሮ የአፍሪካን አጀንዳ ይዞ መውጣት ነው። ጉዳዩ ኢትዮጵያ እንደ ሀገር ያንን ማድረግ እንደ ኢስት አፍሪካ እንደ ሆርን ኦፍ አፍሪካ ማድረግ የምትችልበት ምቹ ሁኔታ ስላላት ያን ተደጋግፎ ይዞ መውጣት ነው። የግድ አንድ ሰው በአንድ ሰው ወደዚህ ጎልቶ በመውጣት ብቻ ሳይሆን እንደ ተቋምና እንደ ሀገር ጎልቶ በመውጣት ሚና መጫወት ይቻላል። ሰው ኢትዮጵያ የምትሰራው ስራ ለዚህ ምቹ ሁኔታ ያለው ከመሆኑ አኳያ እኔ በዛ ደረጃ ቢታይ የተሻለ ነው ብዬ አምናለሁ። ኢትዮጵያ ይህን መሪነቷን በትብብርም ከመስራት አንፃ ምን አይነት መንገድ ብትከተል ጥሩ ነው ብለው የእርሶ ምክረ ሀሳብ ምንድን ነው? የእኔ ምክረ ሀሳብ ከአደረጃጀት አኳያ ኢትዮጵያ ቀድሞ የነበራት አደረጃጀት ቢመለስ ደስ ይለኛል። ምክንያቱም አሁን ኬንያ ማይተ ከሆነ የኢንቫይሮንመንት ክላይሜት ቼንጅ እና የፎረስትሪ ሚኒስትሪ ለብቻው ነው የተደራጀው። ከዚህ አኳያ የኢትዮጵያ ቪዚቢሊቲ አሁን ደካማ ነው። በዚህ መድረክም ታያለ፣ ባለፈው በኮፕ 27ም በ27ም ላይ አይተናል። ሶ በፕላኒንግ ሚኒስትሪ ውስጥ በመሆኑ ምክንያት በፎካስ የሆነ ይሄን ስራ ብቻ የሚከታተል አካል መሆን አለበት። ስለዚህ በእኔ የኔ እምነት የግሌ እምነት የኢትዮጵያ የክላይሜት ቼንጅ የኢንቫይሮንመንት ጉዳይ ከፍ ብሎ መታየት አለበት የሚል እምነት አለኝ። በዓለም አቀፍ መድረክ ላይ ክፍተት እየተፈጠረብን መሆኑን አያለሁ። ስለዚህ ያ እንዲሻሻል መንግስትም የሚያስብበት ይመስለኛል፣ እያሰበም ያለ እንደሆነ ኢንፎርሜሽኑ አለኝ። ስለዚህ ይሄ ከፍ ማለት አለበት ብዬ አምናለሁ።